ከነዚህ ከምትመለከቷቸው በተለያየ ሰብአዊ ተግባር ላይ ከተሰማሩ ኢትዮጵያን ወገኖቼ ጋር በዚህ ጉዳይ ላይ ተዋይተነ ነው ውሳኔ ላይ የደረስ ነው እኔ ኢትዮጵያ ውስጥ በነበርኩበት ጊዜ አብዛኛው ህይወቴም በኪነ ጥበብ ከወጣው በኋላ ደግሞ በዚህ ልክ ባልናገረው ደስ ይለ ነበር ያው መንግስትን በመተቸት ጊዜ ብዙ ጊዜ ያለው ያለውና የመጀመሪያው መልኬ ሲታይ የሚመጣው እይታ የፖለቲካ አምነትና አስተሳሰብ ሊሆን ስለሚችል እዚህ ቦታ ላይ የተቀመጥነው ግን ኢትዮጵያዊ እንደ ሰው እንደ ዜጋ እና ግዴታችንን ለመወጣት መሆኑ እንድታውቁልኝና የፖለቲካ እምነቴ ከዚህ ጋር እንደማይገናኝ እንድትረዱልኝ በአክብሮት ጠይቃለሁ ምናልባት በፖለቲካ እምነት በብሔር ፖለቲካ የተደራጁ አንዳንዴ አይመለከታችሁም ይህ የህዝብ የኔ ህዝብ ነው የሚል አንዱን የማግለልና ራስን ባለቤት የማድረግ ነገር በሰብአዊ እርዳታ ላይ ቦታ የለ እኛ ኢትዮጵያውያን ትግራይ የሚታመመው ህዝብ የእኛ ህመም ነው መተከል የሚያለቅሰው የእኛ ለቅሶ ነው የተሰባሰብ ነው በዚህ መንፈስ ነው ዛሬ አድሬስ የምናደርገው በመላው አለም የምትኖሩ ኢትዮጵያውያን ለመጀመሪያ ጊዜ በሀገር ውስጥ ያላችሁ ወገኖች ኢትዮጵያውያን እዚህ እድል ገጥሞኛ አቅም እስከዛሬ ኢትዮጵያ ውስጥ በዚህ መልክ ሀሳቤን ለመግለጽ ና እርዳታ ለመጠየቅ ዛሬ ግን የምንጠይቀው ዋናው ሀሳብ ትግራይ ውስጥ ለምታለቅስ አንድ እናት ባለቤቱ ማን ነው ከትግራይ መወለድ አለብን ወይ በግዴታ መተከል ውስጥ በረሃብ በችግር የሚያለቅሱ አባቶች እዛ አማራ መሆን አለብን ወይ ይሄንን ግድግዳና አጥር ሰብረን ህመማችሁ ህመማችን ነው ለቅሷችሁ የኛም ለቅሶ ነው አይዟችሁ ይሄን ክፉ ቀን እንሻገረዋለን አብረን እንቆማለን እዚህ ውስጥ የፖለቲካ እምነት የለም እንደ ኢትዮጵያዊ ሲከፋችሁ እኛንም ይከፋናል አቅማችን ደካማ ቢሆንም ግን ግዴታ አለብንና እንደርሳለን በሚል መንፈስ ነውና ዛሬ እዚህ ሚዲያ ላይ የተቀመጣችሁ እኛን ጨምሮ እርዳታውን የምንጀምረው ሁላችንም የምንችነውን በተከፈተው አካውንት ከትንሿ አምስት ብር ይጀምራል ይህንን ዜናና ሀሳብ ለህዝብ ስታስተላልፉ ለሚመለከቱ ኢትዮጵያን ጥሪያችን ስታዳምጡት የነንትና ችግር ነው ብላችሁ ሳይሆን እኔ ምን አደረግኩ እንደ ዜጋ ዛሬም ካናዳና አሜሪካ የሚልኩትን ስንዴና ዱቄት ነው የምንጠብቀው ወይስ እንደ ኢትዮጵያዊ እኔ ግዴታ አለብኝ ወንድም እህትናት አባቶቼ እያለቀሱ የተራቡ የተጨነቁ ምን እያረግኩ ነው የሚለውን ነገር እያንዳንዳችሁ ካሜራ ጋር ያላችሁ ማይክሮፎን የያዛችሁ ማስታወሻ የምትዘረጋችሁ እኛ ሁላችን ዛሬ ግዴታ አለብን ህመማችሁ ህመማችሁን የእኛም ነው አሁኑኑ የምችለውን አደርጋለሁ የሚል ግዴታ ቃል ኪዳን እንድትገቡ ነው